ውድ የሚረሲፒ ቲዩብ ተከታታዮች እንደምከረማችሁ ዛሬ ሽላችሁ የመጣሁት ሲጋ የምታዩትን በሸክላ ድስት የተሰራ የምስር ክክ ወጥ ከእንቁላል ጋር ይሆናል። በጣም አሪፍና ቆንጆ በሆነ መልኩ በመጀመሪያ ዛሬ ለቻናል አዲስ ሆናችሁ ሰብስክራይብ በማድረግ የደውል ምልክት በመጫን ኦል የሚለውን በማጥቆር ቤተሰብ እንድትሆኑ ይጋብዛለሁ። እንዲሁም የሁል ጊዜ ተከታታዮቼ ላይክ፣ ሼር፣ ኮሜንት ያደርጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ይቆዩ። ለመስራት እንደምታዩት የሸክላ ድስት ጥጃለሁ። እሱ ሲግልልኝ የከተፍኩትን ሽንኩርት ጨምራለሁ። የተጠቀምኩት ሽንኩርት 3 መካከለኛ የሚሆን ቀይ ሽንኩርት ነው። አድቅቄ ከትፌዋለሁ። አሁን ሽንኩርቱን አበስለዋለሁ ማለት ነው። ያው በሸክላ ድስት ሲሆን ቶሎ ነው የሚበስለው ሽንኩርቱ እና አሁን ዘይት ጨምራለሁ። ሽንኩርቱ እየበሰለልኝ ነው። ዘይት ጨምሬ ደግሞ ከዘይቱ ጋር ለትንሽ ጊዜ አንድ ላይ ጠብሰዋለሁ ማለት ነው። ያው በሸክላ ድስት የሚሰራ ወጥ በጣም ነው የሚጣፍጠው እንደምታውቁት እና አይጠገብም። ራሱ በጣም ቆንጆ ነው። አሁን ደግሞ በርበሬ ጨምሬያለሁ። የተጠቀምኩት በርበሬ አንድ የሾርባ ማንኪያ የሚሆን ነው። ትንሹ ማንኪያ ስለተጠቀምኩ ነው 3 ጊዜ ጨመርኩት፣ ግን አንድ የሾርባ ማንኪያ ነው የሚሆነው። አሁን በርበሬውን በደንብ አድርገን እናበስለዋለን ማለት ነው። ከሽንኩርቱ ጋር እና ከዘይቱ ጋር በደንብ አድርገን እናቁላለዋለን ማለት ነው። ነጭ ሽንኩርት እና ጅንጅብል የተፈጨ ጨምሬያለሁ። እናንተ ነጭ ሽንኩርት ብቻ መጠቀም ትችላላችሁ፣ ችግር የለውም። ያው ሁል ጊዜ ግን ያው ነጭ ሽንኩርት እና ጅንጅብል ሲሆን ይበልጥ ቆንጆ ያው ጣዕሙን ይጨምረዋል። ለዛ ነው አብዛኛው ጊዜ እኔ እንደዛ የምጠቀመው። አሁን በርበሬ በደንብ ከተቁላላልኝ በኋላ ቲማቲም ጨምሬያለሁ። የተጠቀምኩት ቲማቲም ፍረሽ ቲማቲም ነው። 2 ተለቅ ተለቅ የሚለው በደንብ ያው የተፈጨ ማለት ነው፣ ግን ፍረሽ የሆነ ቲማቲም የተጠቀምኩት። አሁን እሱን አበስለዋለሁ ማለት ነው አንድ ላይ። ከድናችሁ ማብሰል ትችላላችሁ፣ አለመክደንም ትችላላችሁ። እንደየፍላጎታችሁ ማድረግ ትችላላችሁ። እንደምታዩት ቲማቲሙም አንድ ላይ ከቁሌቱ ጋር በስሎልኛል። አሁን የጨመርኩት ደግሞ በደንብ የታጠበ የተከካ ምስር ማለት ነው የጨመርኩት። ግማሽ ኩባያ የሚሆን ነው የተጠቀምኩት። እኔ ትንሽ ነው፣ ብዙም አላበዛሁም። ትንሽ ምስር ነው የተጠቀምኩት። ያው አሁን ለተወሰነ ጊዜ ሳንከድን ምስሩን ከ ቁሌቱ ጋር አንድ ላይ እንጠብሰዋለን ማለት ነው። ጥያቄ የምትጠይቁኝ ካላችሁ ስለ ሸክላ ድስቱ፣ ያው የሀገር ቤት ሸክላ ድስት ነው። የዚህ የውጭ ሀገር አይደለም፣ ከሀገር ቤት የመጣ ትክክለኛው የሸክላ ድስት ነው ማለት ነው አሁን እየተጠቀምኩ ያለሁት። እንደምታዩት ከድኜ እያበሰልኩት ነው ያለሁት። ያው በመሀል እየከፈታችሁ እያያችሁ፣ ያው ድስቱ የአገር ቤት ነው ብዬ የተናገርኩት ከዚህ በፊት ሰርቼ፣ ያው አንዳንድ ተመልካቾቼ ስለጠየቃችሁኝ ነው ከየት የየት ሀገር ነው ምናምን ብላችሁ ስላላችሁኝ ነው ያው የአገር ቤት እንደሆነ ልንገራችሁ ብዬ ነው። አሁን እንደምታዩት የተወሰነ
ከበሰለልኝ በኋላ ውሃ ጨምዛለሁ። ውሃም አላበዛም ትንሽ ይገኝ ያደረኩት ያው ሲበዛው ጥራይ መጣም። አሁን ጨው ጨምዛለሁ። ጨው መጨመር እንዳዘሱ እዚህ ጋር በደንብ ስላልታየ ነው። ይበቃኛል ብየምለው ነው ያህል ጨው ጨምዛለሁ። አሁን እየበሰለ ነው ምስሩ ራሱ ማለት ነው። ቅቤ ጨምራለሁ። አሁን ደግሞ የጨመርኩት መከለሻ ቅመም ነው። ያው አሁን በስሎልኛል ምስሩ ቆንጆ ሁኔታ ላይ ነው ያለው። እንቁላል እጨምራለሁ ማለት ነው። ያው ተቀቅሎ ተልጦ ያዘጋጀሁት እንቁላል አለ። እናንተ ግን ወጡን እየሰራችሁ ከጎን መቀቀል ትችላላችሁ እንዳትረሱት። እና አሁን እጨምራለሁ እንደገና እንቁላል በጥሩ ዘዴ እንዴት መላጥ እንደሚቻል በቀላሉ የሰራሁት ቪዲዮ አለ። እሱንም ገብታችሁ ማየት ትችላላችሁ የምትቸገሩ ካላችሁ ማለት ነው። እኔ ከዚህ በፊት ቸገር ነበር ግን አሁን ቀላል ዘዴ ነው የምጠቀመው ማለት ነው እንቁላል ለመላጥ። አሁን እንደምታዩት ደርሶልናል በሚያምርና በቆንጆ መልኩ። እንቁላሉን ከጨመርኩ በኋላ እሳቱን አጥፍቼዋለሁ። ምክንያቱም የሸክላ ድስት ያው እሳቱን ቢጠፋ ሙቀቱ ቶሎ አይጠፋም ማለት ነው ይዞ የመቆየት ሁኔታ ስላለ ሙቀቱን። ስለዚህ ነው እሳቱን እንቁላሉን እንደጨመርኩ ወዲያው ነው ያጠፋሁት። ምክንያቱም ምስሩን በጣም እንዳይበስልብኝ ስለፈለኩ ማለት ነው። እንደምታዩት በጣም አሪፍና ቆንጆ የሆነ የምስር ወጥ በእንቁላል ሰርቻለሁ ማለት ነው። ሲያዩት ራሱ መናገር ይቻላል። በጣም አሪፍ ነው። እጅ ያስቆረጥማል። በጣም ነው የምትወዱት። እናንተም ሰርታችሁ ሞክሩት። እንደወደዳችሁ ደግሞ እርግጠኛ ነኝ ላይክ ማድረጋችሁን እንዳዘሱ። ስለተከታተላችሁኝ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክት በመጫን ኦል የሚለውን በማጥቆር ቤተሰብ እንድትሆኑኝ ጋብዛለሁ። እንዲሁም የሁል ጊዜ ተከታታዮቼ ላይክ፣ ሼር፣ ኮመንት እያደረጋችሁ የምታበረታቱኝ ሁሉ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።